ማንኛውም ማለት ለመጥበሻ የምትጠቀሙትን ዘይት ማድረግ ትችላላችሁ። በመቀጠል እንግዲህ ዱቄቴን እዚህ ጋር እንደዚህ ጨምራለሁ። ልኩን ሁሉንም አስቀምጥላችኋለሁ የመግለጫ መስጫ ሳጥን ውስጥ። እዚህ ጋር ጨው አለኝ። ከዚህ በፊት እንግዲህ ሰርቼ አውቃለሁኝ የቆቆሮ አሰራር ወይም የጮርናቄ አሰራር፣ ነገር ግን በእርሾ ነበርና አሁን ደግሞ በምትፈልጉ ሰዓት እንደዚህ ፈጠን ብላችሁ እንድትሰሩ ማለት ነው። እርሾ ሳንጨምር እንዴት እንደምንሰራ ቤኪንግ ፓውደር እንደዚህ ጨመርኩኝ። በእርሾ ፋንታ እንግዲህ ቤኪንግ ፓውደር ጨምረን ነው። ከዛ እዚህ ጋር ውሃ አለኝ የምንሰራው ማለት ነው። ፋይን ጨምርና በቂ ነው ብዬ የምለውን አቦካለሁ። አስባችኋል አይደል? እንትን ምን እንደሚባለው ዘይታችንን አድርገን እስኪሞቅልን ነው እንግዲህ የምናቦካው። እዛ እንደዚህ ከለወስኩ በኋላ ጥቁር አዝሙድ እናደርጋለሁ። በጣም ሳይወፍር በጣምም ሳይላላ በዚህ መልኩ ሲሆን ታበቃላችሁ ማለት ነው። ብዙ ማሸት አይፈልግም። ብዙ ባሻችሁት ቁጥር እንግዲህ ቅርፊቱ ለስላሳ ነው የሚሆነው ማለት ነው። እሱ ነገር እንዳይከሰት ብዙ መታሸት የለበትም። ዱቄቱ ውሃውና የገቡት ግብአቶች ሲዋሃዱ ታበቃላችሁ ማለት ነው። እኔ በዚህ መልኩ ሲሆን እንግዲህ አበቃለሁ። ከዛ ታታችን በመካከለኛ እሳት ነው የምናደርገው። እንደዚህ በእጄ ውሃ ነካና በጣም ተጠንቃችሁ፣ ምክንያቱም ውሃው ጠብ ካለ ታውቃላችሁ እንዴት እንደሚያቀጥል አይደለ? እንደዚህ ቡጭቅ ያደረኩኝ እንደዚህ ከታለው። እሳቱን በጣም እንትን ካለባችሁ ከበዛባችሁ ማለት ነው ሊፍት ተፈናጥሮ እጃችሁን ሊነካ ስለሚችል ልትቃጠሉ ስለምትችሉ እሱን ተጠንቅቃችሁ እንደዚህ እናደርገውና እሳታችንን እንግዲህ ቀነስ እናደርገዋለን። ምክንያቱም እንደምታዩት ጮርናቄ እንደመሆኑ መጠን ውስጡ ሊጥ እንዳይሆንብን ከተገለበለበ እሳቱ ውስጡ ሊጥ ይሆናል። በጣም ደግሞ ዝቅ ካደረግነው ዘይት ይመጥብናል። ስለዚህ እሱን ነገር ባላንስ ማድረግ ያስፈልጋል፣ ማመጣጠን ያስፈልጋል። እዛ እንዲያንጠፍጥፌ እንግዲህ እኔ ወደ አዘጋጀሁት እቃ ላይ እንገለብጠዋለሁ። ከዛ በተመሳሳይ ሁኔታ ሌላውን የቀረኝንም ሊጥ እንዲሁ ማድረግ ነው ማለት ነው። ሁለተኛውንም ዙር እንደዚህ እንገለብጣለን። እንግዲህ በዚህ መልኩ